entertainment. عنده صوت على قليلش يهني هكذا زمن مرة تسألتين كشان تستطيق أردت شكري اللهم باكستي يلوك جنك يا لقدي لعنك عندوي مطوفة تنجرش استمع الدرس ودين مهدبت دلين ساتيكا كمان ملاب دي بسيش أردت لم جوالش أنت فطاري أساكالش أنت بروسسش لجالج لجمالتي ودوم هادشنج بدن باقرون تاسايش يالج عايزوش تلم جوالش أرانيس جنك طبب بني عليك عندو هنيا ما قروغو بزونو دم التوكيو ودي هاجر ستمجو وقو بزونون دو جنك تكون يالين جنك كتببن يالين كاقدم همتاو جمرو دو انشم قاني زاشن كمتاش جمرو ابتاماكين او ورجل بزونا قراد اللي مديايين دو هزبو بزات دو ورو ورسيو دو نيس جنك قنا يالين دو مكينو ممي بلاي نومي مسلي دو يقطاك هاجر نو سيباسم جادو انشم اسفر جادو سمي ولتني يا بزيس متارين غورجيسن على فاتش متطلع شال أراواك عندهم كذي والانين مو نسوان تطلع غروري زادو بتة غورجيسن متطلع لوش غورجيسن على فاتش متطلع شال لش أرا لي دوبك قال الناس شفتي إني أني فكى أنت ده ما قامين ورشة بناتش هذي وانا شو ملاتني تمو ملتقين ياو بكا بناتش وانا كمش برا بدون عانشي يك قلرشنا تجمر بالا فتتقوش ناتش شبر مش ملشنا انا دقام لي لابر متقيك ايكو بالآن كنشنا وارد شبر تجمر مالتنا كاسوغا موالكا جمر شبالا نو يما يهولونا اقل بهاري وچو مامتا تجمر شو هرا بناتش سلام ياس فلقات كون عانشي تقال لجالش بي بناتش نيداون ساتي لنج ملراسي هرا بناتش قواد دنيا يبرد امام ياس فلقات يمرشنا أباك يد ببكت على لوت نجار بتأم تلك حقيقتنا أباك إيش ونسمع إيش نج أطبقها ሀገሩን እንጂ የሀገሩን ኃጢያት አሳያት አላልኩሽ እንሽ ካየች ማውሉ ነገር ነው ማየት ያለበት አይደል ሸጊት ተሳክቶላት ከዚህ ሀገር እስከምትወጣ አደረው ለኔ ነው እቺ ልጅ ማንነቱ አጥፍቶ እንዳልች ዱር ይሆን አባያት ጻዴ ካንቺ ጋር እሺ በቃ ባይታነሽ እንዴ ግድ የለም ታለሚ ከተማውን ነው የማላውቀው ክፉ ደጉን እንኳን ለይቼ አውቀዋለሁ በቃ በእናትሽ ተነሽ هارا
هج سرا تيتشلج بمنم تعم ارم ماي منشي قلبيون اكو طابي اسمسلش طابي عيد لمنس بمسل يسيت غورم سايجي من يغرم اسوس لكنش يلك صحو سايبرتا زور زور رجتنا كتمونا ساكتش ملشات ماشي ما انا شقيتو اني انا انا اسرا ميونبيني ان امارنيا شمارم نو وا دمو منين نمترمي انت بشقيتو نغكرم هنا حساب ما فيزنا مقلد ايتشال ماشي بقى يمتش ماي تكاتينالش اني انا انا تعلمي يونه نغر دربل ارغنجنا تعالى نغر ندوليتين بناتش تولو بيه የከተማው ተወላጅ ሳቶ አይለኛ ሰለሞን ብቻ ተጠቀመው ካለ ለይል ይደብራል ምን ነው የሚደብረው አይ ማለት ይገርማል ማለት ቆይ ምን ነው ነገር ይገርማል አንተ አዲስ አበባ ተወለድክም አላደግክም ከች ብለህ ተጠቀመው እንኳን አንተ ተሳሳት አልተሳሳትክም አዲስ አበባ ተወለድኩም አላደግኩ አቃል ግን የአዲስ አበባ ልጅ የማያገኘውን ጥቅም ያገኛለው በገገማው ጃስ ይያልኩ በገገማ ጃስ ይያልኩ አይደል ጠንክሬ ስለምሰራ እሺ ባለ ጊዜ ሰለሞንክ ነው እንደሱም አይደለም ታራ ምን እንደሆነ ሸይ መኮነውት እኔ ነው ለድለኛ ስለሆንኩ ነው ተጠቃሚ ያዲስ ልጅ ድለለም ይያልከኝ ነው እኔ እንደሱ አላልኩ ይው ለይን ድል ከማግኘት በፊት ብዙ ብዙ ዋጋ ከፍያለሁ ለዛ ይመስለኛል ወይ እሺ ምን እንደነ ከፈልከው ያዲስ ልጅ ዋጋ አልከፈለም ከፍሏል አንተ ምንድነው ይያልከኛለሁ አይ ነገሩ ገርቦ ይው ለቢኒያም እኔ በዚህ ጉዳይ ካሁን በኋላ እንደዚህ አይነት ወሬ አታውራኝ በእናትህ እንዴ አንተ ሂድ ይው ለየመኪናውን ተራ ተቀበል ተነስ ሂድ ሂድ የኛ ሰፈር ይሄንን ይመስላል ከመንደሩ እንደወጣሽ የምታየነን አይኔ እኮ ጉር ነው ያየዋት እንደው በቴሌቪዥን በድራማ በዚህና እናት ለካ እንዲህ ሸገናት ማማ ደሞ ሸገ የሆነች ዋ ከተመጡ ከተማንማ ገና መሳየሻታ እናስከውን ያየነ ምንድነው አይ ማ ሰፈር ይባላል አንድ አካባቢ እናንተ ጋር መንደር እንደምትሉት ማለት ነው አንስ ገባሽ ደሞ ምን ሊያሳየኝ እዚህ ድረስ ያመጣኝ እንጂ ማን ያሳየኛልሽ አረኔ ሀገሬን ታወት ያመሰገንኩ ነው ሰማቱ ጎርጊስን ነው እንዴ ለነገሩን ያንድማ ቆሰዋለ በጊዮርጊስ የሚምል በስሙም ከለመንት የማይጠክል ባልንጀራሽ ነው ወይ ባልንጀራሽ አረ ጣላቴ ሁሌ መንገሬ ላይ እንደተጣላን ጊዮርጊስን ጣላሻለሁ ይለኛል ሁሌ እንደዛተ ስማ ወልድ መጣላቱ ሲሆን ደሞ ማህደው ምን አመጣው ባክሽ በተራኑ አይምንጣለሁ ትርንጎ ተራኑ ለሚተራም ያጣላችሁ ደሞ ወይ ጉድ ያንን ትርንጎ ተራንም ትዩ የታክሲ ተራ አታቂም የታክሲ ተራ እንዴት ነው ማላቀ መጀመሪያ በደንብ አስረጅኝ አንቺ ናናገሩ አንቺም ከማስረዳ ጓደኛ ይጋብ ደውል ይሻለኛል ባክሽ ይሁንሽ አንቺ ተመስገን አምላክ ለሱ ምን ይሳነው ለህቴ እንኳን ደስ ያለሽ ይሁን ግድ የለም እስካሁንስ ጠብቀን ይለ ተመስገን በያንቺ በቃ ንገረስ ስትኝ ነግራታለሁ መቼም ደስተዋን ማየት ነው አለቀኩ ቢዛ ካገኘሽ ቀላል ነው ሌላው ዳው ግብስ ነው አው ሊዱ ደናናት ያው መቼም እንደምታቀያት ናት ሸግየም ከሷ ጋር ነው ውሏ አይዞሽ ምንም አታስቢ እንግዲህ ሸግቱ ማንች ጋር ልትመጣ ነው እዚህ ብዙም አትቆይም ቻው ሸህቴ ቻው ሰላሙኝ ሰላም ያገናኘናት እሺ አሜን እህቴ አሜን ተጋቡ ምንድን ያልኩ ፍርታ በስተት ነው ወግ ምን ልጠይቅ ይፈልገ ማለት አንተ እዚህ ከተማ ሳትመጣ ገጠር ይያለ ልጅ ነበር ካደ ልጅ ነበር እዚህ እንደምትፈረዛም ተፈራ ነበር የሚገርም ልጅ ይያለው ገጠርም በጣም ነበር ይፈሩ አው ታድለ ማለት ምን ነው ታድለ የሚያስብለው ያው አይለኛ መሆን የፈለከው ነገር ልታገኝ ይረዳል አይደለም አው ለጊዜው ሊሆን ይችላል ግድድ ማይኖር ግዜ አይኖር ማለት ጉልበት ወይም ኃይል ያረጃል ስለዚህ በጉብዝናና በጥንካሬ ግዜ መያዝ ያለብን ነገሮች ያዝ ብሎ አባቴ ይመክረኝ ነው ጥሩ ብልሃት ነው ይድል ያን መኪና ተቀበል ቶሎ በል ቆይ መጣ መጣ እየመጣ ነው ጓደኛዬ ምን እንደዛ ጠፍሽ ይባላል ብቻ በዚህ ፀሐይ ወክልና አደርግ ነው እንዴ ዘመዴን አስተዋውቅሻ
كونه قطاري متاتش ياكستش سمام شقيت ايش كازف بقى خلاص عندنا بوتا الناس هياتالو كذا شاي بنا نلالن بقى كما جيودي نو دمو ني سالسا ما يسغبني بالو ما يمش انت عادس اندي تايش منين نو دمو عادس ما نتاج عادس ابابا مالتوان شقنات طرونات تاكسي تراث دقامي ايتاوق مكنياتو دمو غلص ادلا اندي كوي لمرو غلص يانو دلي اندي حساب لكفل ستير كوي مغ بيتوا بالا بيت يا ياري سبات تقبلوا تالچ سلازي كوي هي ني غرم لمن اغرمني غرمني يال انجي سلازي يدا تيقال لنيم سلال غباي بزون دوم تنغرني يال لمن دم ما تقبل ارا يا يا مود ما يازنو اندي لانتي غرمالال لني دمو بطام نچنك كوي لمن نچنك يود بنصا مغب مون بروساغي بطام فرال هايلنيا بونم يمطوبتن
بقى ودوها الأساس بتعمل فا. تنش تنش تسمع لما قالتنا. الناس هذي تنقل عليه سر ولا مني مثلاً لما سبادة دني. سواج كم فرتو كمينور أكبره بينور مالكابنو. فراتي فتارو جعلنا كبارنو أكبره تفتارو جعلنا نجني أنا كسر. فا إيه حساب كانت تنقل لاني وتو. سمع كاني ترى بقى ما لايبراري مال جمرة. كوي ما نين ناس أبتنا قلنا. ثوار اللوني لمن على سو. ليلا نقر يلم هيا بوالانو هابتامم دهم يكتمام سو مونك يابتامم سو هونك هزا بوالانو ميمتو يساو لي سوونو تفترو سوونو سيموتنو شقو قوي ليدو من دنو من دامت يعني نوم القبيت نو شارت نو ويس يساو رجال تتاطر ميستم ربك لا سلاينا نقبين ننقو عدنية وقتانشي قلفت قلفاتا سيت لي دمو فان كفتان دي تسقال لي دي دي تاين النقرنو هوا الدفيت ربدي مو غورغيس كزشيش كاس كمچين ارشني ابرن من قويو بس كزم بانچ دمو سون بوالا ناراد نان سو غان ا فليس تچوت اش اش يتچوتن شكيت تچوت هي يتچوتكو نو الو نو موزيكاني ياريل بتام متچي اني دمو يگتر سو بتام سوسون انچي سون يولنش እኔ እናንተ ሴቶች ተናግሬያለሁ እኔ የቁጭ ብዬ የምሾካሾክ ቢሳሉት ሌላ ጠፍታላችሁ ግን ሸገው ይሄድና እናውጋ ማናች ሸገው ያኔ እናትሰሙ አሉላ ነው የሰው ልጅ ብዙ ስም አይደል እንደሚኖረው ሸገው ሆና አሉላ ሆነ ምን ችግር አለው እንዴት ማለት ያልገባኝ ለምሳሌ በእኛ ጋር ብዙ ስም ያለኝ እኔ ታተወር ቃልን ነው የምትለኝ ያያም ቢሆን ሌላ ስም አለው ተከክለኛ ስሜ ደግሞ ሸግቱ ነው ስለዚህ ብዙ ስም አለኝ ማለት አይደለም አዎ ተወልሽ ሸግቱ እዚህ ሀገር ደግሞ አንድ ስም ላንድ ሰው ነው የሚወጣው እሺ አሮግናቴ አይከፈልበት እናንተ የሞናችሁ ነው እኔ እንደውም ሸገው ብየዋል ሸገውና አሉ ላይ ሁሉ እሺ ሸገውና ሸግቱ እየተጫወታችሁ እየተጣ ሸግቱ ስሚ ቢኒ የሆነ ቦታ ላክሽ ይቻላል ለት ችግር የለም ሄድላለሁ ቢኒ ኤና አባት እንዴት ነሽ አሎ እግዚአብሔር ይመስገን የቁዋን ብራት ፍቼ ነበር በቃ ከዛሬ ቁብ ጋር አንድ ላይ ጨምር ያመጣል ያው ከረጅም ጊዜ በኋላ ዘመድ ላገኝም አይደል ፒስ በቃ እሺ ብራስ እሺ ወይ ለቁብ ነበር ልትከኝ ፈለከው አዎ በቃ አጠፈው ያው ዛሬ ከቁብ ጋር እንደን ሰጣቸዋል ዛሬ ጣው የሚወጣ ቢሆን ግን በጣም ይደብረኝ ያ ያንዳንዴ ሌለ ተመችኛለሽ አንዳንዴ ደግሞ ሌለ ነው መሰግጨው ነው ያው ባክ አንዳንዴ እንዳየሩ መሆኑ ባክ እሱ ነው የሚያዋጣ ሰውት ይቅርታ አድርግልኝ ማሪ ከዚህ ከሸግቱ ጋር ቀኑ ሙሉ አይደለም ላንድ ደቂቃ ነው ምንድን ነው ስስዋ ያራስ ነፋን በእናትሽ ቆይ ምን ልሆን ነው ታንቺ እቺ አክስትሽ ልጅ ናት ሰሚ ሴትዮ እኔ ዛሬ ነግሬሻለሁ ክብርሽን ብትጠብቂ ይሻልሻል እኔ ኮራ የደረሰም አለ ሸግቱ ባላለሁ በቃ ተመችኝም እንዴ ካንቺ ጋር ቀኑ ሙሉ አይደለም ለደቂቃ መቆየታችሁ ለምን ይዋሻል ግልጽ መናገርሽ እኮ ሸጋ ነበር በጣም ጥሩ ነበር እኮ እንዴው ሰማቱ ጎርጊስን የዚች ልጅ ጓደኛ ባትሆኚ ዛሬ ባይበሉብሽ ነበር አካድኝ እምትል እቺ ማነት ጆሮ አብ ይባይበል ባደም እንዴ እኔም ናቃለሁ ያቺ ጉረኛ ሲል መጣችልኝ ማነሽ ደሞ አጠገብ ያለች እሷ ደሞ እሷን ይሏት ጓደኛዋ ነች ያቺኛውስ ደሞ እሷን ከደላላ ቤት ላንድ ሰራተኛ መጥቷት ነው ናስቲኩይ እሺ ሴቶች ኦ ሴቶች ሰጥተን ስማልን አይደለም እንዴ ነው ለያያ ከኔ ጋር ጀመርከው ከኔ ጋር ጨርሰሽ እሷ ዘመዴ ነች እሷ ደሞ ጓደኛዬ ታጣፋለች ከየት እንደላላ ቤት እየለቃቀምሽ ያመጣሽ ዘመዴ ነች ምናምን ታያለሽ እንዴ? እኔ እንደው ጌታው አይ እኔ ነው ከየት ነው ደሞ ማን ልበላ? ያያ በፈጠረችው ላንተ እንደማልመልስ ታውቃለህ አይደል? አሁን አሰልፈን ስሚ አሁን እኔ ካንቺ ጋር ልምሽ ይወሪ ከሷ ጋር ከኔ መጣሽ ተናገር እስኪ በእናትሽ እኔ የምለው እንደው እዚህ ሀገር ያላችሁ ወንድ ወይ ዛሬ ከኔ ውጭ ሴት የለም ተብላችኋል እንዴ?
عند علي كتما وند اسغرش ايغرم مني لبيتي سراتيان سفلق نكر من كارب اغير يمطو سيتوش بتياچو اندال قبطوش ناچو قانا كليل واي فاي كليل ايغب انجرا مغاغر لبس ماطم منام تجالش انت سو يلقاكني دا تغوارك زاري انكون سو قلت لمنا اندال اغوارد لقاكني ايولش ني كفلكو اند جراف يغوتو فيجيش يدالوش راما قدس كورجيس اني نغير يالو انت سو يندال اغوارد لقاكني مالك باي باكسني اندوم አምላ ቃልስ ባይበሉባት ማለት አይኖር አረኝ ነው ማስሮ እንጂ ነው አንቺ ነኝ የምታሽ ያኔ ሊዲያት ስለሆነች አሁን ስታወቀት ከመዘራችን አላወቀው ሆኖ ነው አረ በደንብ ነው የሚያቀኝ بس بس እንዳለው መስለው ለከቲ አንተ ያየ ወይ ማን ማግኘት ሰማት አየሻ አይበሉባሽ በታለች እኮ ያውን በጥፊ ነው እንኳን በቦክስ አልተመታል ግሩዝ ማልኳቸው አይደል አንተ ሰውዬ ግን ምን ሆነ አል በጤና ነው ዛሬ ግን አላቅም ማለት ያገርን ታቦት ተጣ እጂ ምግሪም ተበረከረከ ብቻ በዚህ ማላገር ሴት ፍቅር ይዞ እንዳይሆን አልኩት እንዴ እንደዚህ አይነት ነገር ውስጥ ምገባሷል አንተ ጭጓ ግን ይለለ ጀግና ነች እኔን ይበለ እዚህ ሜዳ ለሜዳ ስንከራጥ ደኔ ጀግና ልጅ ነበርኩ በጥፍ እየተፈታ ነው አንተ ጀግንነት ለነገሩ ቀን እስከሚያልፍ ያለፋል አይደል የተባለው ግፉ በቃ ደከመና ትንሽ እንረፍ እንዴ ከተማ ሰው ደሞ እንደምን ሊለው ሸጊቱ ዛሬ ግን የለለ ነው ተመጨሽ አሁን ነው አሁን ቺን ነው በቃ ብቻት ነው ያልሽ ምንድነው ደሞ ይሄ አስደስተሽኛል ማለት ነው ምን አርግልሽ እንደተባ ያንን ጉረኛ አሸናሽልኛ ማሽቀምሶኝ ገና ብታይ እቺ ማምን አላት አልቀምሰኝም ነው ያልሽው ኧረ ተይ ስሷ ሳላሰቦና ተሳስቢ ከተማ ሰው እንደ ወጋቱ ብዙ ነው እንደዚህ መላጩ መቀያየር አይ ጉዴ ጉድ አይቀመሰኝም ነበር አይደል እንደ ጉዴ ያለው አገራች እንደ ሰው ሁሉ ሲተራመስ ነው የሚውለው ወይ ሰው መሳሳል ቁጭናትሽን ወይ ፈጣሪ ስራ የለቅማዬ ዛሬ አንድ ጥጋበኛ ገጥሞን ይችላል ለካላስገባችሁ ካንቺ ተርፎ ነው ሷ ለከም ተስገባ ፈሰበት ያው ጀግንነት በዘር ነው ማለት ነው ያንቺ እኮ ጀግንነት አይደለም ልዲያ ፈናማይ እንደለመድሽ ዱርዬ ምናምንት ነው አንቺ ለዱርዬ ነሽ እንዴ አንቺ ደሞ ዱርዬ ከየት አቀሽ አሃ እንዴት ማላውቅ ዱርዬ ተንባው የሚጠጣቅጣል የሚበላም አይደል እንዴ አይ ማጨስ እንኳን አታጨስ አሃ ታዲያ እሱን ታላረግየ ምን ስመለጠፍ ነው ታለ አመሰግናለሁ የኔት ምን አባቴ ላድርግሽ እሺ ጭራሽ ባንድ ቀን ተስማማችሁልኝ ወይ ጉድ አማ አንዴን ስልክ ላንሳ በዚህ ሰዓት ደግሞ ማን ነው የሚደውለው አይ እንጃ ቁጥሩ ለኔ አዲስ ነው ፈሮዳጅ ጮኛ ይላት ብስ ይሆናልኩ የደወለው ምን ነው ባንደረገው 10 ቦታ ያለ ጥቅም ከመታወደለድል ይሄም እንኳን ድቁም ነገር ነበር አላወቁም ቁጥሩ አዲስ ነው እርግጠኛ ነሽ በደምጼ እንኳን አላወቅሽኝ ያንተ ድምጼ ታዋቂ ጋዜጠኛ ወይ የጠቅላይ ሚኒስትር አይደል አንዴ ታቃለህ የልክሳ ዘጋማ አለበል አራቀይ በቀጥ አሉላ ነኝ የቀኑ ልጅ አንዴ አሉላ ቀርማ አሉላ ነኝ አትለኝም እንዴ ያሪን ስልክ ስለሰጠው እኮ ያንተን አላስኩ ለዛ ነው በእናት እንዴ ነህ ቸገረኝ ታዲያ እንዴ ነው ሙዚቀኛ ሰው በጣም ነው የምወደው በጣም አመሰግናለሁ ዘፈኖችን ደጋግሜ ነው የምሰማቸው ለሱም በድጋሚ አመሰግናለሁ ደግሞ እንኳን ደወልክልኝ ይቅርታ ግን ሳላመሰግንና ሳላደንቅ በማለፌ ቸገረኝ ነው አሁንም ስለደወልክልኝ ደስ ብሎኛል አላ ቸገረኝ ይቅርታ ሊዲያ አንድ ነገር ላስቸግርሽ አረ ችግር የለውም ማስቸግረኝ ምንድነው ሸቂቱን ፈልጋት ነበር የደወልኩት ታገኛት ይችላል ሸቂቱ አዎ እባክሽ ልታገናኝ ትችያለሽ ይቅርታ አሉላ ሸቂቱ ከመሽ ወደ ሀገሯ ሄደልሽ ለሊት በሚድ ሚኒባስ ሸኘናት
ምን የምርሽ ነው? አዎ ዳገሯ ይዳለች። ዳግሙ ይድ ስልክ ይላት። ኦ በእናትሽ ምን አይነት መጥፎ አጋጣሚ ነው? ለኔ ግን ጥሩ አጋጣሚ ነው። አንተም በማግኘቴ በጣም ደስ ብሎኛል። አይን ጥሩ አጋጣሚ ደሞ ተጠቅሜ። እሺ በቃ እደውልልሻለሁ ልጄ። ምን ምን አይነት ነው? ቸግቶ አልተከበሽ እንዴ? ይዝና አረፍ ማለት ትችያለሽ። መንግታው ተነጥፈልሽ። አሃ ምን ነው እናቴ ወቆየሽሳ? ማን ነው የደወለልሽ? ከኔ ተደብቀሽ ስልክ አውርተሽ አታውቂም ነበር? ምን ተጀመረ? አይ በቃ ማ ያንድ ጓደኛዬ ነው ሰላም ሊለኝ ደውሎ። እስኪ ታለም የደጃ አምጪልኝ። እስኪ ደግሞ ምንድነው የደጃ? ነይ ፍሌኔ ስጭ። ነይ ተከተል። ዲዮ እኔ ምንሽ ደግ ባደልሽ እንዴ? ፊትሽ ተቀያየረሳ። አረ እችስ ደግ ማደል መጣው ትነግሪኛለሽ። አንቺ ጨረቃ እኔ ረስቼሻለሁ። አንቺስ ረስተሽኝ ነው? እስኪ አስተውሽ። ልጅም ሆኜ አይቼሽ ነበር። አሁንም አይሻል። አንቺ እዛው ላይ ነሽ፣ እኔ ነኝ እዛ ላይ ያልነበርኩት። ያለሁበት ቦታ ልክ ይሁን ልክ አይሁን ባላውቅም፣ ያንቺ ግን ልክ ቦታ ትክክለኛ ቦታ ላይ ነው ያለሽ። አንቺን የፈጠረው እኔን የፈጠረኝ? ለምንድን ነው አንቺ የነበርሽበት ቦታ ያልነበርኩት? ተረ ዝም ለማለ ምን እያደረግሽ ነው? ተረ ምንም፣ እንዱ ጨረቃዋን ሳያደንግጬ ቆም። ምን ያስደነግጥሻል? ምንድን ነው? በፊት መየጋ አብረን ቁጭ ብለን እናያት ነበር። እኔ ሽጉጥ ታርጋ ይዛ እኔ ባንቺ የምቀየረው እቺ ጨረቃ ስትቀየር ነው ትሉ። ውይ ልጄ አፈር ልበል። ጥሩ ትዝታ ነበራችሁ ማለት ነው። አይዞሽ አይዞሽ። አንቺ ጨረቃ እናቴ ለአባቴ ስትሰጠኝ ያለችኝን ታስታውሻለሽ? በዚህ ምሽት ነበር በአንቺ ፊት ቃሏን ተናግሬ ተለየች። እኔ ረስቼዋለሁ። ምን ነበር ያለችኝ? እስኪ ንገሪኝ። እንዴ አያ አልተኛም እንዴ? አልተኛም እንዴ አንተ እስካሁን? እኔ እንኳን ቤት ብተኛ ይሻለኝ ነበር እንቅልፍ ያመጣ። እንዴ ምነው ቤት ስላልተኛ ቅር አለ? ችግር አለ? አይ ችግር እንኳን የለም። ያው መኝታ ስቀየር ብዙ ጊዜ እንቅልፍ አይመጣም። እዛ ነው ታዲያ አንተ ራሳን እዚህ ካላደርኩ ብለህ የመጣው? ለአንተ ብዬ ነው ሀሳብን ቀይር ትጣላ ትሄዳለህ ብዬ እኮ ነው። እና አሁን መጣላ ብፈልግ አንተ ልታስቀረኝ? ባላስቀይርም ቢያንስ ለምንሃል። በጣም እኮ ነው የምትገርመኝ አንተ። ይህንም ያህል ሰውነት ይዘህ በቃ ልብ የለማ። አያቴ ምን አለች መሰለህ? ዱባቤ ወፍር በሹካ ይነሳል ውላ ተረተች። ኦኬ አሁን ውጭ የተቀመክበት ምክንያት ገባኝ። አሁን ገባ አይደል? አዎ። ልምድ እንዳለ ነግረኸኛል። ያኔ ገጠር ምን ስንጠብቅ ነበር ያልከኝ? አውድማ ስንጠብቅ ብዬ ነበር የነገሩ። አውድማ ስጠብቁ ጨረቋ ፍንትው ብላ ስትወጣ ለሌቱ ቀን ይመስላል ነበር ያልከኝ። ለካ የልጅነት ጓደኛ ላይ አግኝተን። አየ ፈጣሪ ስራ አይገርምም? አንተም በፈጣሪ ስራ መገረም ጀመርክ? ለምን አላገረም? ሰው አይደለሁ እንዴ? ለማንኛውም በቃ ገብተን እንተኛ፣ ነገ ስራ አለብን። በፊት እኮ ነገ ጸብ አለብን እንተኛ ነበር የምትለው። አሪፍ ለውጥ ነው። ወሬ አለብን። በል ተነስ፣ ገብተን እንተኛ። ያያ ዛሬ የት ነህ? እዛ ታክሲ ተራ የተፈጠረ ችግር አለ። ቁርስ ከበላን በኋላ ሄደን እሱን ፊክስ እናደርጋለን። እርግጠኛ ነኝ በሰላማዊ መንገድ ነው እንጂ በጸብ አይደለም አይደል? ያየ አረ በእናትህ፣ እኔ ከማንም ጋር አልጣለም፣ በፊክስ ነው የምንጨርሰው። አንቺ እኮ ትመችኛለሽ። በይ ዛሬ ቁርስ የምጋብዝሽ እኔ ነኝ። በጸብ ነው በድርድር? አትቀልድ እባክህ። ትከፍታለህ።
ለማንኛውም ነው ተወጥቶ ይድና ሸግቱ ድሮናትሽ ጥሩ ቁርስ ጥሩ ቀን ያመጣል ትለኝ ነበር ወይ የድሮ ሰዎች ታራትና ምሳሌ ስትወዱ ከጂ ድድጊ የድሮ ነገር ማትጥይ የድሮ ነገር ደሙ ምን ደስ ይላል አሃ የድሮ መስሎኝ እስካሁን ያለው የድሮ ባይኖር ያውን ይኖር ነበር ብለሽ ነው ውይ የምትሉት ነገር ምንም እየገባኝ አይደለም የልክ ሸግቱ ዛሬ ተወጣልሽ አይ ዛሬ እሷ ከቤት አትወጣም ከኔ ጋር ነች ይመቸኛል እኔ ዛሬ አንድ ጉዳይ አለኝ የምን ጉዳይ ነው ደሞ ያለሽ ደርሰሽ ስራ ያለሽ ይመስል ራሽን ቢዚ ታረጋለሽ ቴንጃክስቲ ጉዳይ ምን ወራት ይሆናል ማታ የተደወለልኝ ስልክ ነበር እሱ ነው የዛሬ ጉዳይ ስሚኝ ማይነት መቼም ከንፈር ወዳጅ ኖርሻል ከተማሪ ሆነሽ አይደል እሷ ልጅ ወንድ ወንድ ሆና ማን ፍቅር ጓደኛ ይኖራታል ብለሽ ለማን ይፈልጋታል ቴንጃክስቲ ጉዳይ ማን ይኖራት ይችላል ችን የመሰለየ ማራው የመሰለየ ማንዱ ደግሞ ማይፈልጋል ባቅርቡ ለሁለታችሁም የወደፊት ባሌን አስተዋውቃችኋለሁ አንዳዚ እንደቀለዳችሁብኝ ማቀሩ እስኪ ያድርግልሽ የለቀ አንድ ነገር እንዳትረሽ ዳግሞ ምንድነው ማረሰው ሽማግሌዎቹ ሲመጡ ሶስት ጊዜ አመላልሰሽ በአንድ ጊዜ እጅሽን እንዳሰጭ አንቺን የመሰለየ ልጅ አገረድማ በአንድ ጊዜ መስጠት የለብንም ሶስት ጊዜ አመላልሻቸው ደጅጥኑ እንጂ ካልሆነ ደግሞ ሁለት ጊዜ እናቴ አልገባኝም ምኖቹ ናቸው ደጋግሞ የሚመላለሱት ሽማግሌዎቹ ናቸው ሽማግሌ ሳይላክለት ተጅኑ የማኑ ጎበዝ ባንቺ ሸግቱ እስክታይ መመላለሱ ቀርቶ የሴቶ ጉ በደረሳት እሺ በቃ ዳዋል ምን ማለት ነው ደሞ አክስቴ ወግ በደረሳት ማለት ወግ ማረክ የለም እንደዚህ ሀገር ሸግቱ ደሞ ምን ይልሽ ነው ይያልከለውት ማለጃ ገረድ አይደለም ወን ያልኩሽ ልጃ ገረድ አይደለም እንዴ አይ የከተማ ልጅ ምን ይታወቃል ብለሽ ነው አይደርክ ዲማወርግስን አይደርክ እስኪ እንዴት ከስ መስጠቂያት ሰሞኑን የሆነ ነገር አለ መሰለኝ ሄሎ አሉላዬ ደውለ ነበር አላየሁት ኤዲቲንግ ላይ ስለነበርኩኝ ነው ምን ነው ፈልጋይ ነው አዲስ ነገር አለ ትላንት አንድ ልጅ ታውቄ ነበር እና አሷን ያሰብኩኝ አንድ ግጥም ለመጻፍ ሞክሬ ነበር ትንሽ መጨረሻው አላማረም እንጂ እንዴ ምን ማለት ነው ደሞ መጨረሻው አላማረኝ ማለት አይዮ የሌለ ነው የሚደለው ማ ይሄ አሉላ ነው ዘፋኝ እኮ ነው የመጣለነው አሬ ደሞ ምንም አይመጭኝ አሬ የሌለ ነው የሚመጭ እንዴት አንተ የምትፈልገው በኃይል የሚያስጨፍር ሙዚቃ ነው እኔ ደሞ ሬጌ ውስጥ ነው ሊሆን ይችላል አሬው ለመጣል መጣል አሉላ አደንቅሻለሁ አባቴ ቴንክ ዩ ፎቶ መነሳት ይችላል ይችላል ሳክ ሳክ በጣም ነው ማመስግነው አባቴ ተመልከችማ ማፋፉን ፈልኝ እንደደወለልኝ ቆይ ግን አይ ዘፋኝ ምን አስቡ ባክሽ በሸግቱ ተከይፎባታል አንቺ ደግሞ በሱ ተከይፈሻል አዎ ስንቴ ልንገርሽ እናንቺ ምን አልሽ ያለችም ሀገሯ ሄዳለች አልኩቷ ከዛስ እኔ ሰጥቼ ምክንያታች አው ምክንያት አለኝ እሺ በቃ ሰው ወደዳት ለከ እኔ እንዲወደኝ አድርጓል ከዛስ እስከዛው ግን ደብቀሃለሁ ታዲያ ለዚህ ቅድሽ ነው የምላገዝሽ ይኸውልሽ ሰው አንቺ ብቻ ስለኔ ጥሩ ጥሩ ነገር በማውራት አግዥኛ እንዳያሳስብሽ ይመሽ ይኸውልሽ ደግሞ ማታ ቀጥሮ ያለው እሺ ኧረ ጣጣ የለውም አብረን ነው የምንሄደው እናትሽ መጣች ማለመጣች ሁሉን ነገር እዚሁ ነው ጋውነሽ ተለምጄዋለሽ ያክስቲ ያሳሰበኝ እሱ መቼ ሆነ ነው ታዲያ ምንድነው ችግርሽ ቡ ተሳክቶ ዲታገሪ ተወጣው የወንድሜን አይነ ሳላየው ለሄድ አይደለም እነሱንም ያልፈልጋቸው ሰው አለ ብለሽ ነው ያክፉ አባትሽ ከገጠር ወደ ከተማ ወንድምሽን ይዞት ከመጣ በኋላ ያባትሽም የሱን ድምጽ ከጠፋ ስንት አመቱ ያበቃለት ጉዳይ ሆኖ ከቀረ አባታችን ክፉ ቢሆንም እኔ ለእናቴ ጥሎ አንዱ እንደምን አንጠልጥሎ ይዞብኝ ቢሄድም ያው እኔ ይቅርለዋለሁ አባትሽን ይቅርተዋለሽ
አቦ አባቴ ድል ይቀርለው አዱ ለናትሽም እኮ ስደት ምክንያት ሆኖ አባትሽ አውቃለሁ እናቴ ተሰደደችው በአባቴ ቢሆንም አንድነት እንዳለኝ ሁላ አንድ አባትም አንድ ወንድምም ነው ያለኝ ስለዚህ ምን ይሁን ነው የምትይው ፈልጋለሁ አክስቴ እንዶም ተሳክቶልኝ የማላውቀው ሀገር ሀመድ የንዱ እንድሜን አይን ባይ ነው የሚሻል ሸግቱ ያበቃውን የሞተውን ጉዳይ ነው የምትቀሳቀሽው ወ ምንድነው የሞተው አክስቴ እንዶም እኔ ወንድሜ አጠገብ ያለ ነው የሚመስልኝ ዛሬ አበደቀ ነው ለሌለ ተመችቶኛል ብሮ ምን ሆነ አበደቀ ነው ልብ ምን ነው የተረጀው ታው ታሪፍ ማና ሰራራ አይደል አይበቃል አከብየውንም በቂ አይደል ሊሩም ድረቆምሽ ማይት ባክሽ የገገም አለ እንዳይነጅ ሰብዬ ነው ቲ ቆይ ልጅ ምንድነው ሐሳቡ ምንም እኮ ግልጽ አይደለም አልገባሽም ይሆናል እንጂ ግልጽ ነው በፊት ባገኘው ነገር ታመሰግን ነበር አሁን ጭራሽ ከማመስገን ጭራሽ ታብራራልኝ ጀምር ይሄ ከተማ ሙሉ ማንነት የሚቀየር ቢሆንም ባለ ብታመሰግን ይሻላል በጉልበት ሰርታ ያገኘውን ገንዘብ አትመካበት ማለት ይሄ ምክር ይወጣው ካንተ ጭቅላ ነው እና ሰው አይደለም እንዴ በቃ ሊዱ በእናትሽኛ ይብራብን እንመለስ ይሄ ነው የማይመቸኝሽ? ምን ነው የማይመቸሽ? ወልሽ እኔ ሰውን አከብራለሁ እንጂ አልፈራውም። ያያ ደግሞ የምፈልገው ወይ እንድፈራ ወይ ድባራው እንደሆነለት ነው። አንስ ምን እንደምፈልግ ገባሽ? ሊዱ ገብቶኛል እኮ ግን በቃ በእናትሽኛ እንፍታ። አዎ እባክሽ አልፈታም ተይ። እንዴ? እስኪ ተይ አልቀይም። ሊዱ ግዴለሽም በእናትሽ መንገድ እንቀይር። እኔ መንገድ አልቀይርም። አንይም መንገድ አልቀየርም ሴቶች ያያ ችግር አለ ያልነገር ከነገራለ እንዴ አይሉስ ብሮ አንቺም ጓደኛሽን እኔም ጓደኛዬን ይዘን ላጠነበል አይሻል ሁለታችሁ ምንም ማያገባችሁ ቋን አንተ ከኔም ደም ትፈልገው አንቺ ራስሽ ምን ፈልጊ ምን ጉዳይ አለሽ ባንተ ጉዳይስ መቼም ገብቻ አላቀም ልገባም አልችልም ተሳስተሃል ትጋቡ ስራ ነው ገንዘብ ከፈለኩ እኔም መጥቼ መሰብሰብ እችላለሁ ባህር ዳስ ቆማታለሁ ብትል ግን ተሳስተሃል እሺ ትጋቡ አልችልም ስሚ እኔ በዚህ ስም ሲጠሩኝ አልወድም ወይስ ንቀት ነው አላቀም አልነገርከኝ ዳግሞ ሰው እንደሆነ ነው ማቀው አይደለም? እየቀለልሽ ነው? ቆይ ለምን አትኝም? ይሄን ካንተ ራስ ለምን አፈታመ? በእኔ ጉዳይ መግባ ካቆምሽ እተውሻለሁ። በእኔ ጉዳይ እናም ያክታወሳስባለ እንዴ? ካፈላኩኝ እኔ ማልፈይ ቀድሜ ገንዘብ መስጠት ገንዘቡን መውሰድ ትችያለሽ። ግን ገንዘቡን ስትወጪ እኔን እየናቅሽ አይደለም? እሱን እናያለን። ማለት? ሲደርስ ምን አይሻል? ስም እኔ ሲል ልጅ መጥቼ ለክብሬ ስለማይመጥ ነው እንጂ እዚህ በጥፊ ቢ ውሃ ውስጥ ነው እሺ ምከተሽ። ዞር በይሽው ዞር በይ አንተ ውሻ በነኒት ዛሬ ደግሞ ከኔ ጋር ነው ዞር ዞር የምትይ ገበያ ሄደን ቶሎ እንደመለሳለን አረ ፈቅደኝ እሺ አንድ ቦታ ጥዬሽ ስለመጣ የምንሄድበት መንገድ እየተመለከትሽ ይሄ ፈተና ነው ሸግቱ ምን ፈተና ደም የምን ፈተና ነው ታለ ይሄርሽበትን መንገድ መመልከትሽ ነገ ቤትሽ ቢጠፋሽ ይጠቅምሻል ብዬ ነው ሁሉ ጊዜ ከሰው ጋር ተጀ ችግር የለውም ማክስቴ ቀጥብ እየስመለስ አሳይሻለሁ የኔት ልጅ ጎበዝ እኮ ነሽ ባይሆን ስልኬን ሰጥሽና አደውልና አሳይሻለሁ ግርብልሽ እንኳን ትደውልኛለሽ አሃ እሷን ከሰጠሽኝማ ችግር የለውም አንዴ ካሳየሽኝ እኔ ምንም ነገር አይጠፋኝም ሄድ ፈንከታሽዋል እኮ አይተሽዋል ደጋረኩ ዋጋውን ነው የሰጠሁት እሺ እሺ ዛሬ ጀመርሽ ጦርነት የሚያበቃ ይመስልሽ ጀመረ የጦርነት ዛሬ አይደለም የተጀመረው ኦ ሊዶኔስ ለተጀመረበት ቀን አይደለም ያሳስበኝ ታሪያም እንደው የሚያሳስብስ እናልጠበትን ቀን እየጠየቁሽ አላትም ግን በቃ አንድ ቀን ያልቃል እኔ ግን አይመስለኝም ይሄ ጦርነት መቼም ነው የማያበቃው ለምንድነው የማያበቃው እቺ በጣም እኮ ፈንክተሽዋል ስንመለስ ዞሬ ሾፌው ነበር ያገር ደም ነው የፈሰሰው ባልናትሽ ፈቃተኛ ብዙ ደም ፈሰሰው በግባና ረፍታርክ ቤትም ነው ልቤ ነው ይገብጭ ማለት ማለት ቆይ አልገባኝም ምን ለማለፈልገ ነው ይሁን እቺን ትቢተኛ ማግኘት አለብኝ የኔ ደም እንደዚህ ፈሱማ እንደ ቆማ ተዳት ያያ ግዴለህም ዛሬ ለቤት ግባና ረፍታ አርግ ብዙ ደም እየፈሰሰ ነው እኮ ነው ማለት ስማ በዚህ ስሜት የት ነው የምትሆነው ቤት ወይም ሰፈር አካባቢ ነው የምትሆነው እሷማ በዚህ ስሜትማ ወይ ሰፈር ወይ ቤት አትሆንም እኔ ደግሞ ካላገኘዋት አብዳል በጣም ነው ማብዱ ተው ያያ ተው ነገር ያለው ተው ይቅርብን ሃሎ አሉላ ወይ ሊዱ ይሰማኛል ላገኝ ፈልጌ ነበር አረ ደስ ይለኛል ስለዚህ አሁን እንምጣና እንገናኝ የት ናችሁ እኔ ልምጣ አረ እኛ እንመጣለን ፌመስ ሰው ማድከም አያስፈልግም እሺ በቃ እኔም እዛው አካባቢ ነው ያለሁት መዞሪያ ላይ ያለችውን ካፌ አውሻት አይደለ አዎ በቃ አውቀዋለሁ በቃ እዛ እንገናኝ እዛ እመጣለሁ እሺ በቃ ይመጭ እሺ እሺ
አንቺ ጉደኛ አሉላን ቀጣሽ እና ዛሬ ባንድ ቀን ሁለት ተላልቅ ነገሮችን አደረክሽ ማለት ነው። የለሽም ሸብክ የነገር ይቀብኝ መሰለኝ። እንዶ አክስቴ ደግሞ እንደምነግርሽ አንዳንዴ እኔ ከጄ ተፋለ ብለሽ ነው ደግሞ እንደ ወንድምሽ እንዳይጠፍቅ ተርቼ ፎር አክስቴ እንደው ጀምጣሽ ማን ወንድሜ እኮ ጠፍቶ አይደለም አባቴ እኮ ጠፍቶ ፎር እኮ የኔ ተጠረ ሶስት ልግረኝ ነው ወዴት ተፋለ ብለሽ ግድ የለሽም ሸብክ። ኧረ ዝም ብለሽ ስታይ አክስቴ ናክሽ የታሽ ቤት እስከምደርሽ ከኋላ ከኋላ ልከታልሽ የእክስቴ ከተራ ዲዋላ ራሳኝኝና ለልዝም ብለሽ አንቺ ደግሞ እንደናትሽ ድውቅ ካልሽ ድውቅ ነው። ሀየ ዘሬን ብላክ ከምንድ ነበር አባሩ የዘሬን ብላክ ያን ዘርዝረኝ ወል ይሄ አንቺ ቁጥር ነው። አዎ ደውዬ ስደውልህ አንቺ ትጠራት ቤት ይበራል ከተጠቀደኝ ስንክሽን ከጆሮሽ ላይ ለባይስት ጉድ እንዳትሆኝ ባለተኝ ስታክስቴ እንሸብኝት ሰምነ ነክረኝ አሳየዋለ ቅዱስ ጊዮርጊስ እንዳፈረኝ ወይ ቢደሰው በመሳሰ ወይ በፈታሬስ ወዴ ደግ ወተተሳተፍ አይ ወዴ ደግ ወዴ ነው በቃሽ ደነሬ ለጥቂ ላይ እናድል እንደው ወለ ብሻል እነት ለመናገር ያቺን ባላገር ሴት በጣም ወደድኳት። ይሄን ባልናገር ፈጣሪ ራሱ ቅር ይሰኝ። ግልጽነትሽ በጣም ደስ ይላል። ግን ገርመ ፈላጊና ተፈላጊ ያለ መገጣጣማቸው ጋር አልገባኝም። አንተ አልገባም ሚዲያ ግን ገባ። ሚዲያ ምንድነው የገባሽ እስኪ ንገሪኝ። ጓደኛዬ ዝም ብላ ነው የምትዘባርቀው። ይልቅ እስኪ አንተ ንገረኝ ማለቴ ተጫወት። እኔ ማለት ቤት ይዞ ምንን ተጫወትኩ ማለት ልቤት ይዞ ማን ደቃል ልቤት ይዞ ማም አይከብድ ምን ነው የሚከብደው በዛሽ ባላገር ሴት ልቤት ይዟል እኮ ነው ያልኳቸው። ገራሚ አንዴት አንድ ትልቅ ዘፈን ካንዲት ከገጠር ከመጣሽ ሴት ልቤሽ አፍቷል ማም ሲል ነው። ቆይ እሷም ሰው እኔም ሰው እኔ በሷ በማረክ ምን ነው የሚገርመው። አረ በእናታችሁ ወሬን ቀይር። ምን ነው ልጅ ችግራል ግጥም አርጓል ምንድን ነው መስማት ይችላል? አይውልሽ አሉላ ሊዲያ ለምን አንቺ ዝማት ይል? ጓደኛሽ ሆነ የምታቀው ምስጢር ያለ ይመስለኛል። እሷ ለተናገር ስትል ደግሞ አንቺ ትከለክያታለሽ። ምንድን ነው ይሆን ያለው? አይ በቃ እኔ ራሴ ነግራለሁ። ተገላገልኩ ባንዳት ነገር ሊዱ ምንድን ነው ንገሪኝሽ። አይውልላ አሉላ ሻጊቶ ማለት ዳርች ልጆችም አሏት ለዛ ነው ቶሎ ወደ አገሩ ሄደች። ይሄን ምን ነገር በርግጤ ለኔ ከባድ ነገር ነው። ብዙ ነገር ነበር ያሰብኩት። ምን አይነት ጅል ነኝ ግን? ቆይ እንዴት ባለ ትዳርና ልጆች እንዳላት መገመት ከብደኛል። ብዙ ነገር ነው ምን አስበ ነበር? እኔማ በቃ የዋህነቷ ስለገዘኝ ግጥምና ዜማ ሰርቼላት እኮ አንድ ሙዚቃ የሞከርኩላት ነበር። ከዛስ ልዘፍና መስፈን ብቻ አይደለም እኔ ሌላም ነገር አስቤ ነበር። ከመስፈን በላይ ደግሞ ምን ልታረግላት ነበር? በቃ እሷን የኔ ላረጋት አስቤ ነበር ላገባት ማለት ነው። እንግዲህ ምን ይደረጋል የሰው ሆነች አይቱ ሻጋጥማል አላል። ቆይ ግን አሉላ የምር ተከይፈባት ነበር? ቆይ አንቺ ምንድነው እንደዚህ የገረመሽ? አይ በቃ ምን እሷ ለዘፈን መፍጠሪያ ምክንያት እንጂ ላንተ የምትሆን አይነት ሴት ስራ መሰለች። ይቅርታ ከደበረ ያያ ስለተረዳኝ በጣም አመሰግናለሁ። ከዛሬ ብቻ ነው ሐሳብ ላይ ተቀበለ። ዋናው አሁን መረጋጋት ነው። የነገውን ደግሞ ፈጣሪ ያውቃል። ቆይ ለምን ነው ቢኒያም እንደዚህ የምትከባከበኝ? ጓደኛ ብቻ ስለሆንኩ ነው አይደል? አይ አይደለም ያያ። ወይሽ ታዲያ ለምን ነው በቅርብ የማቀፍ ጓደኛ እኔ ብቻ ስለሆንኩ ነው? ቢኒያም ማለት አይዞ ብለኛ አጣቀ። ቆይ ምን ይያልከ? አንተ ማለት የጠፋው ልጅ ነህ። አንድ ረኛ በጉብ ይጠፋበት ፈልጎ እንደሚያገኘው ሁሉ በአሁን ሰዓት ቤተሰቦችም እየፈለጉ እንደሆነ አትርሳሽ። እኔ እድሜን ረኛውን ያገለገልኩ ሰው በጌ ጠፍቶ ወደ ቤት የምገባም ሰው አይደለም። ቆይ ለምን እንደዚህ እየጠየከኛል? አንተ የጠፋህ ልጅ ነህ። አምላካችን የጠፉበትን በጎች ፈልጎ እንደሚያገኘው ሁሉ
በዚህ ሰዓት ያንተም ቤተሰቦች መፈልጋቸው ላይ አቆም ማን ነው እንይፈልግ አባቴ ሞቷል በዛ ላይ እናቴ ደግሞ የት እንዳለች አላውቅም ማን ይፈልገኝ አባት ከመሞቱ በፊት ምን ማላላ ለዚህ ሁሉ ይበቃው አባቴ ሰዎች እሱን ሲያስጨንቁት ሰው ነኝ ይገፈኝ ነው ያው መጨረሻ የሰው ሸክሙን ይቀር አያይ ሌላ የነገረው ነገር የለም ማለቴ አባትና እናቴ ሲለያዩ አባቴ ነው ይዞ ከቤት ወጣ እናቴ ደግሞ አንድ ሴት ልጅ ነበረች እሷን ይዘ ሄደች በቃ ወይ ከዛስ ምን ተፈጠረ ከዛ በኋላማ አይው አባቴ ሽማግሌዎች ነኝ እናቴ ነኝ ማይል ስለደበረው ብቻ እኔ ሌላ ገጠር ይዞኝ ሄደ ከዛ በኋላ ዛም ስላልተስማማን ስላልተመቹ አዲስ አበባ ይዞኝ ሄደ ከዛ ትንሽ ቆይቶ ሞተ በቃ አለቀ ሰለናት ሰለተስ ምንም የሰማው ነገር የለም ቢኒያም በእናት እንደዚህ አይነት ነገር አታስጨንቀኝ በቃ ትሁንሽ አሉ ሮዚ ሄላ አይሰማም አይሰማል አላችሁ አረ እባክሽ ያቺ አልኩሽ ልጅ እኮ አገሯ መግባቷን ሰማው ደሞ ይገርምሻል ባለ ትዳር ሴት ልጅ ይሄንን እኮ መገመት ነበር ምክንያቱም የገጠር ሴት ሁሉ ነው የሚያገባው አዎ እሱ ማለት ነው እና ምን አሰብክ ያው ስሟ ሸጊቱ ነው ለሷ የሰራሁትን ግጥምና ዜማ በሲንግል መልክ እናወጣለን አረ እሱንም ሸጊቱ ብለን እናወጣለን በቃሽ ስቱዲዮና እናናውራለን ቢሽ በቃሽ ደስ ይላልም ይደብራልማ ደግሞ ምንድነው የምትዩ ከናያ ጋር ስለጣላ ነው ለደብር ብሎኛል አሉላን ስላገኘ ነው ደግሞ በጣም ደስ ብሎኛል ባክሽ ተይ ለኔ ሁለቱም አንድ ነው ማለት ሁለቱም ያው የትኛው ላይ ነሽ አሉላ ሌላ ሰው ወደ ለያያ ጸብ እንደዚህ ምንም ግድ የለኝ እስኪ ተይ አልታውሽ እንዴ ነው ተውሽ ባት ሳይኝ ምን አባሽ ታረጋኛለሽ ልጅ ነገ እኮ አዲስ ቀን ነው አይደል ዛሬ ባይወድሽ ሌላ ቀን ይወድሻል ተስፋ መቁረጥ የለብሽ ነገ ከነገ ወዲያ ምን አዲስ ነገር እንዳይፈጠረ ወይ ሰው የንቺ ብቻ ይወድልሽ መቀጠል ለኝ ምን ይፈጠራል? እሱን እኮ ነው ምልሽ ሊዱ ተስፋ መቁረጥ የለብሽ ዛሬ ባይወጥሽ ሌላ ቀን ይምሽ አንቺ ብቻ ለሱ ያለሽ መልካም ነገር አቀንሽበት በቃ ሰው ወደኛ ሲመጣ እሺ ነው እንዴም አየየት ነበር ያሊዱናት ፒስቶት እና የኔ ልጅ ሰው ወደደሽ ማለት ነው እቺ ጎረምሳ እንደ ሴት ልቧ ተሸነፈ አንድ ቀን ወንድ ተወደደሽ በያስብ ያላቁም ነበር ዴሊ ዱናት ምን ማለት ነው እሷ ሰው አይደለችም እንዴ ይልቅ ማን ነው ታውቂዋለሽ መልካም ሰው ነው ይመስለኛል ና አያያ ምን ድረስ የሚያወሩት እዚህ ጋር እኮ ከሰዎች ጋር ተጣልች ሰርቀ ነው አይደል አረ ይራሴ ነው ያያይ እርግጠኛ ነህ የምር ይራሴ አምጣሽ አሬ ራሴ ነው ያያ አምጣው አንተ ተበልቶ ነው ወይስ በቃ ተበልቶ እንዳሰርቁ መሰረኛ አረ እንዴ ስራ እየፈለኩ ማስገባሽ ቆይ ለምንም ሰርቀው እሺ በቃ ከዚህ በኋላ አልሰርቅም አንተ ይሄ ለመሰረቅ ምክንያት አይሆንም እኛ ስራ ፈልጉልን አትለን ምን ከመሰርቅ እሺ ሸጋው ለከሌ ባተከባይ ነበርከ ጭራሽ ከሷን ይሰረቀው ከሷን ይሰረቀው ስማ ሰውዬ ነግሬሃለሁ ይሄ ሰውዬ ገና ወጌን እንኳን ሳልጨርስ ነው አጆሬ መንጥፎኝ ሮጦ ጭራሽ ወሬን ሳልጨርስ ነው ያልሽው አሁን ይልቀልዱን ተውና መልስልኝ አለበለዚያ እንዳላወራ አረ በእናትሽ ሰጥሻለሁ እንደውም ዛሬ የውርደት ቀኑ ነው ቢኝ ነው ያልኩት አንተ ነህ ደግሞ የምታዋርደኝሽ ነንኪ ይሄንንም ስትሰርቅ ይሆናል ተፈንክተህ ያረፍከው ትግጅኒ ሌባ እንደምጠላ አታውቅም እንዴ ጭራሽ ነው እኔ ሌባ ይመስልኩኝ ምን ሲገረም እሱ አይደለም እና ለማንኛውም የዛኛው መኪና እንትን
ቆንጆ ግጥም ያዘዋል። ደግሞ በተለይ በእኛ ፕሮዳክሽን ባክሮ ከለት ከተሰራ አለቀ ነው። ማጋሉ የተዘፈነላ ሴት የለችማ። ዲያሉላችሁ ምን ማለት ነው? የሆነ ከመምጣቱ አይቀር ከነ ልጅዋና ከነ ባሏ ነው የምትመጣው። ይኸውልህ ትዳር ልጅ ምናምን ትለውን ነገር ተው። እርግጥ ዜማና ግጥሙ እንዲሰራውና መሰረት እሷ ስለሆነች ነው ሰይፉ ሾለ ወይ አንድ ኢንተርቪው ላይ ተገልጻታል አለቀ። ሱማ አንድ ቀን ማውቀት ይቀራል። አሉላችን ይልቅ እቷን አፈፋልከ በኋላ ዘምጁን ነው እንደቀረበ። አይ ሮዚ ለነገሩ ሪም አላረፍኩም እኮ ከእቷ ጋር እየተሞዳሞድኩ ይመች። ግን ግጥሙም ዜማውም ተመችቶሻል? በጣም ነው ደግኩት። የእውነት ጀማቃት ሴት ትመስለኛለች። ግጥምና ዜማው ምስል ነው የፈጠረው። እሷ በትኖር ነበር አሪፍ የሚሆነው። እሷ በትኖር ቢያንስ በእሷ ሙዚቃ ክሊፑን መስራት እንችል ነበር። አሁን ምን አሰብክ? እሷ በትኖር ነበር አሪፍ የሚሆነው። ግን ልጅ አንድ ነገር እያሰብኩ ነበረ። ምን እናደርጋለን መሰለሽ? እሷን የምትመስል ሴት እንፈልግና ሜካፕዋንም አለባበሷንም ነግሬሽ በቃ አስመስል እንሰራዋለን። ይቻላል? አዎ እንደዛ ብናደርግ ነው የሚሻለው። አይ አሉላችን የመፍትሄ ሰው እኮ ነው። በቃ ሞላው። ልጅ ያኔ ትንሽ ጎሎብኛል ያልኩሽ ግጥምም ዜማም ይሞላልኛል። ስለዚህ በቃ ደውልልሻለሁ። በቃ ፈልገ ሲጨርስ ታዲያ። እሺ እሺ። ቻው ቻው አሉላችን። ነሽ ነው ወይ ሸጊቱ? ካሁኑ ጋር ለአራተኛ ጊዜ ስጠይቂኝ ወይ ሰደም መመልሽልኝ። ታያት ሸጊቱ በራሷ ሰዓት ታወራለች። አሀ ቴ ታለም ነገሩ ስር ሳይሰዳውን ማውጋት ነው። ስር ከሰደደኮ መፈቻው ሩቅ ነው። ሸጊቱ በቃ ምንም አልሆንኩም አልኩሽ አይደል? የሆነ ነገር ባውነሻ መናገር አልፈለግሽም እንጂ ሸጊቱ ልጅ ሴት ልትሆን ነው። የሴት ወጉል ደርሳት ነው። አሀ ሰው ወደሽ ነው ታዲያስ? ምን ችግር አለ እናቴ? ያላችሁት የሰለጠነው ከተማ ምን እንደ ገጠር ሰው ያስከረመምሻል? እናቴ ምን ድሮም ታውሪ? ይኸውልሽ ሸጊት ፍቅር ምናምን አይደለም እሺ፣ ሌላ ነው ጉዳዩ። ከጓደኛዋ ጋር ስለ አንድ ሰው ሲያወራ ሰምቻለሁ። እና ጠባዩ ሸጋ ነው እናቴ? ምንም ሰው የለም። በቃ ከሰው ጋር ተደባደብ። ምን ከሰው ጋር ተደባደብ? ደግሞ የትኛውን ፖሊስ ጣቢያ ላይ ነው? ማንን ፈለከትሽ? የማን ጥርስ አወለቅሽ? ወይ ጣጤ! አረ ማንንም ጥርስ አላወለኩም። በቃ ያያን ፈንክቻው ነው። ያያ ማንንም ምን አልኩሽ ነው ፈነከትሽ? ማን ነው ያያ? አንቺ አታውቂው፣ ሸጊቱ ግን ታውቃለች። ሸጊቱ ታውቃለች? ቆይ ማን ነው? አሃ ደምን ይማቆ ማንንም ይፈነከት? ያ ነው ያ ጥጋበኛ። ባለፈው እንደውም ከተማውን ሳሳይሽ ይጄሽ ምናምን ካለብ ሲል የነበረው አወቅሽ? ድጋረክሽ አፈር ያስበለው። መፈንከት ብቻ አልነበረም ምን ይብኖር እናሳየው ነበር። ይሄ ሌባ ሸጊቱ አንቺ ደግሞ ምን ይያልሽ ነው? አሀ ሌባው እኮ ነው ታለም። ጓደኛው ዶሬ ሞጭሮፎኝ አይደለም እንደሱ የተቀበለው? ምን ምንድነው ታውሪው? ያያ ጓደኛ ሰርቆ ያያ ተቀበለው ነው እንዴ? አሀ ሆላሳ እንትው ልጅ የሌባ ተቀበለ ነው ያልኩሽ እኮ ነው። ቀድም እኮ ሳገኘው ግንባሩን ተፈንክቶ ነበር። ለካ አንቺ ነሽ በልደሹ። እሱማ ወጣው ነበር የፈነከትኩት ታሽጎ። አሀ ሆላሳ አረ ምንድነው ምንድነው የምታወሩት? ምንድነው የምሰማው? እኔ ምንም ነገር እየገባኝ አይደለም። አሃ ጧት የቀነደበው ልጅ እኮ ነው ከሰዓት እኔ እንዲሰርቀኝ የነበረው። አይሽኛ ዝር አተረፍኩ አስልክሽን። አይ ሸጊቱ ተሳስተሽ ይሆናል እንጂ ያያ እንኳን እንደዚህ አይነት ነገር አይመቸውም። ብዙም እጣላለት ባህሪ ቢኖርም ሌብነት እንኳን በጣም ነው የሚጸየፈው። ይሄን ደግሞ ሁሉም ሰው ነው የሚያውቀው። ወንድሜ እንካ አው ስሜ ሸጊቱ ደጀኔ በርበር ይባላል። ሞነ ነው አንተ ሰው የገጠር ሴት አይታጣው ቀም እንዴ? እንደው መጣው ጀምሮ እንዳፈጠጥክብኝ ወ አሮግናቴ አይከፈልበት። እናንተ የመሆናችሁ ነው። እንደውም ሸጋው ብየዋለሁ። እስኪ ምን ትሆኑ? አሉላም ሸጋው ዞሎ
አው ነይ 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 ጉዛት ትፍሪ አው እንደሱ በጋ ማሪ ስበይ ነው አንተስ እንደሰው ቀጥበይ ቀጥ ትፍሪ ቀጥበይ ያበደ በቃ አው ምድረ መንገላ እናንተ እናንተ ናምኝ እንቺ ሰጅልኝ ነይ የምን ማጥፊ ወደሰጂ ወደየ አበርገለ ናትን ረደ ደም የላሴ ድመት አስመስለው እሱ ማለት ነው ሸግታው ነው አጥፎ አጥፎ እጄ ስሚማ አይደል ወይ እጄ ባለፈው የሊዲያ ከዘመናው ማልኩሽ ልጅለች እሺ ፍቅር ትገለን አልኩሽ በሳቅ ይሄ እናንተ ምታረጉት ጫማ አይደል ሰንካን የማይመጣልኝ ግን አርገው አላትና ልትገለን በቃ ብቻ ተንገዳገረሽ ወይ ተንገዳገረች አንዱ ለት እሺ እናንተ ግፈኞች ሌላስ ቻፕስቲክ ተቀበያላትና ይሄንን ብራም አሳልፋ ፎር ያረጋች ወይ እናንተ ግፈኞች ናችሁ አይደረግም እንዴ ምን ናችሁ ነው እንዴ አያስቅም ሳጋስቶይ ፖርም ዲወክ እቴሙ ቻስቅም አትቀልጂ እውነቴን ነው ይፍቀር ይልቅንስ ቁም ነገር ላውራሽ ተዚልሻል እናታችን ነፍሷን ይማረውናኩ እሷ ራስኩ የመጣችሁ ከዛ ነው ጥራ ለፍታኩ ነው እኛ ለዚህ ደረጃ እንድንበቃ ያደረገች አይደል እንዴ እንዴ አንቺ ዛሬ ለዚህ ደረጃ ላይ መድረስሽን አትይ ተሳስተሻል እንደውም እሷን እየገራችሁ አገር ያስቆበኛችኋት እንድትለምድ መጥፎ መጥፎ ነው ጥሩን ደሙ ጥሩ ነው ያላችሁ ነው እንጂ ማስተማር ያለባችሁ በሰው ላይ የቀለዳችሁ አራዳ አይሆናችሁ ያክል አይሰማችሁ ብዙ ነገር ያሳያችሁ ሰው እንድትስክባባ ነው ማረግ ያለባችሁ በሰው መቀለድ ይቅርባችሁ እሺ ወይኔ ተገል ወነ ካሙዶ ደሙ ደምዘይ ነው ነገር አለ ብቻሽ ወሬ ቀይሪ አለ ብሬ ነው ወላቴ ነኝ ፍቅር እሺ እጥይ ማ ነገ ነው ይሄ ቁሰን የሚቀየረው እሺ ያየ አይደለም 3 ቀን ሲሞላ ነው ይፈጠ እሺ ጥሩ እና ምን አሰብክ ስለምን ሰፈር ውስጥ ሰላል ሌቦች ነው ትናንትና የሆነ ነገር እናረጋለን ስለተላለበት በቃ የሆነ ስራን ፈጥርላችኋለሁ እኔ እሱን ያሰብኩት ለውጥማ አለ ያየ የሆነ ተለውጣ አባቴ ላይ ተደረገው ታሪክ ሌላ ሰዎች ላይ እንዳይደገም በፍራል መልካም ነገር መስራት የሚያስደስት ነገር ነው አባቴ ሌቦች ናቸው ጉድ አድርገውት እኔንም ለጎዳና ያደረጉኝ እነሱ ናቸው ከዛ በኋላ እኔም እንደዚህ ኃይለኛ ሆኜ ቀረሁ ያያ ግን ሰው በፍቅር ሲያሸንፍ ነው መልካም መጥቶ ነው በጉልበት ከመጡበት ግን የሌለ ሰው ነው የሆነት የሰው ልጅ እኔ ላይ ባይል ሲመጣ በጣም ነው የሚያናድድ እሉ ውስጥ ነው የሚከት ሌላኛ ባህሪን ሰዎች ቢያቁ ኖሮ መልካም መሆንን ይረዱልህ ነበር ይሄንን ማን ይነግራቸው ባይል ምቀመው እኮ ፍቅር የሚሰጠኝ ሰው ስላጣው እንጂ እኔ ስፈጠር ጨካኝ የተፈጠርኩ ሰው አይደል ታም ይገር አይምልሽ ደሙ ብለሽ ብለሽ ከጎረምሳ ጋር መጣላት ጀመርሽ ደሙ ማንን ፈነገተች አሉሽ አረባክሽ ከዛች ሊዲያ ከምትባለው ጓደኛሽ ጋር ሄደሽ የሰሶ ፈንክተሽ አንድ የመጣሽው ሄዱ ሲጀመረኛ ምንም አላደረግንም እየሄድን ነበር መጣ ተጋተተን በቃ መጣ ነው ሲጀመር እንዳመልሽልኝ እንዴ አንቺ አይደብርሽም እንዴ የማንንም ሰው ሄደሽ መፈነክችው ባለፈው የተፈልሽ መለከች እሱንም ዝም አልኩሽ ሄደሽ ደሞ ብለሽ ብለሽ ኪስ ማውልቀሽ መጣሽልኝ እሱንም ዝም አልኩሽ እንዴ አስቢልኝ እንጂ ምን ሆነሻል በጣም ጋጦጥና ፍራት ያጣሽ ልጅ ይሆንሽና በተለይ ከዚህ ልጅ ጋር ከምትባል ልጅ ጋር ገጠምሽ ጀምሮ ነገርኩሽ እኮ እኛ ምንም አላደረግንም እየሄድን ነበር ተጋተተን መጣ ነው በቃ ይሄንን ነገር ደሞ ዝም ስልሽ ልክ እንደ ጎረምሳ ደረትሽን እየነፋሽ ታክሲ ለታክሲ እየዞርሽ ጭራሽ ብር ትቀበይልኛለሽ የተራ እንዴና ዝም እንበላቸው ቢያንስ እንኳን ማለት ነው መስረቅ ሲያምርሽ አመልና አብሾ ከሆነብሽ ሂጂና ተፈርቀይረሽ ስረቂ እሺ እዚህ ያደግንበትና የተወለድንበት ሰፈር ውስጥ እየሰረቅሽ ስማችንን አታጥፊው ተግባባን እንዴ እኔ ምን አጎደልኩብሽ እስቲ ንገሪ በቃ ሻትጩይብኝ ሰፈር ቀይሬ እንድሰራ ነው አይፈልግሽ በቃ ሳራልሻል እረፍት በጣም እኔ አቅተሽኛል ከዚህ በኋላ የራስሽ ጉዳይ በቃሽ ሁ ታሬ ዝም ልበለል እንዴ መጥቶ እየተጋተተ አንቺ አትመልሽልኝ እሺ በዚህ እንዳልጠፋሽ አሉላ ውሎ እንዴት ነበር ያው እንደተለመደው ነው ማለት እንደተለመደው ስቱዲዮ ሄድኩ ግጥምና ዜማ ሰራው ድምፅ ሪከርድ አደረኩ ይኸው ለነገሩ ዘፋኝ አይደለ
የዘፋኙ ነው ከዚህ ተለየ ሊሆን አይችልም። ግን ማን መጥቴ ነው? አይ ዘፋኞች ከቃኒ ልቅ ለሊት ይመርጣሉ። አንተ ግን በሰዓት ቤተ ድንቅላ እኔን ያወራ ነው። ለከነሻ አጋጣሚ ነው እንጂ እኔም ስቱዲዮ ነበር አመሼ ነበር። ውይ ግን አንተ ነህ ያገባች ማለት ያፍቅራ ያገባች ስትቃጠል ነው ትኖረው። ምን አቃጠላት? ስራውን አምና ትዳር ከያዝን እኮ መተማመን ያለባት። አዎ በእርግጥ ልክ ነህ። ስራ ነው። ለምሳሌ እኔ አንተን አምባገባ አምናለሁ። እሺ ስለ ሙገሳሽ አመሰግናለሁ። ቆይ ግን አሉላ ምን አይነት ሚስት ብትኖርህ ነው ደስ የሚለህ? በቃ ጥሩ ባህሪ ያላት ስራ መስራት የምትወድ ሴት። ሸክ ያሁን እኮ ስትጭ በጣም ነው መትናፍቂ። አሁን እሰልቲ ታለሚ ያለ እናንተ ማን አለ? እኔ ምለው ታለሚ እቺ ለግን ሰሞኑን የሆነ ሰው ሳከጅላቀር ከንፈሩ ደረጃ ያላት እንደ ቁነጥለጥ አርጓታል። ተመስገን ስለት የሰመረው በየጊዜው የሰው ጥርስ እያወለቀች ሰው እየፈነከተች ፖሊስ ጣቢያ ለፖሊስ ጣቢያ ከመንከራተት ተመስገን ስለት የሰመረው እንደው ወንድ ዶን እየተፈናከተ ተጋረጋያቸው እንዶ አደረሱበት ምን ታርክ አይሽግጥ እንዲ ወንድ ወንድ አርጎ ፈጥባት ነው እንጂ ሳይ ወለደው አይጠል ምን ላርጋት አክሽ ነው ሰይት ወንድ አርጎ ፈጥባት ነው እንጂ ወንድ ላርጎ ፈጥባት ሸጋ ነው እንጂ በጣዋት ተነስተሽ ደሞ የምን ገዘብ ነው የምትጠይቂው በእናትሽማዬ ምክንያቴ ምንም አይጠቅምሽም በቃ በጣም አስፈልጎኝ ነው ደሞ የማን ጥርስ አውልቀሽ ነው? አረ ማንንም ጥርስ አላወለኩም። አረ ዝም ብለሽ ስጫት ታለም ይፈልጉ ይሆናል። ሸጊቱ አልሰጣትም። እንደዚህ ብዙ ታሪክ አልፋል። ምንም ቁም ነገር ሳይኖራት ነው ገዝ የምትጠይቀው። አልሰጥሽ። ለምን ፈልገሽ ነው ልጄ? አረ ባክሽ ጭራሽ ምክንያት የላንቺ ነው የምነግረው። አንዳም ታውት አንተ ለግን የተቀየርክብኝ ነው የውነት? ምን ይገርማል መቀየሪ የዚህን ቁስል መልሳል መልስ ቀረው አይደል መልካም ሰው ሆንክ አይደል በሰው ተመትች ለዛውም በሴት ልጅ ብድሬን መመልሰው ነበርኩኝ ዝም አልልም ነበር ግን ያው የቁስሌን ፋሻ ሳልቀየር እኔ ቀድሜ ተቀየረ ይገርማል አይደል ያ ይገርም አታካብድ ባክ ቆይ ምን ነው ማይገርም ያው የነበረ መልካምነት ነው ወጣው መልካም ባትሆንማ ግዜ ትፈጅ ነበር ባክ እሱስ ልክኝ አይው ልቢኒ እኔ ሰዎች እንዳያስቀይሙኝ አይደል ለሚፈጠሩ ነገር ግን ማንም ተጠያቂ አይሆን ለምን ነበር ማዘርን ብር ይጠይቅ በቃ አስፈልጎኝ ነው አቆለም ሴት ለመምሰል ሲማላ ሴት ለመምሰል በቃ ቀሚስ ምናምን ለመግዛት ጸጉሬን ጎንጎን ምናምን ለመሰራት ማ ሴት ለመምሰል አንቺ ልነቀልሽ እንዴ ከዚህ በላይ ድሮም መስል በቃ በእናትሽ ስሶ እኔ አሉላን በጣም ወድጃለሁ ምን አጋለ አሉላ ሌላ ሰው ወዷል ቢያንስ እንኳን ሴት በመስል ጥሩ ነበር ግን እናትሽ ደሞ ዋሽቼ እኮ ነው የቀረብኩት ባክሻ ያስተውልኝ መጀመሪያ ብሩ እንዴት እንደምናገኝ እናስ ከዛ አሉላ እናገኝ እሺ ከዛስ በቃ የሴት ተግባሩን ፈቅደን ሁሉ እናደርጋለን ከዛ ይሄንን ያየው አሉላ ቀስ በቀስ እየሻፈረ ይመሰጥሽ በቃ ሞክረው ባክሽ ዝም ብለው ፍቅር መላመረ ነው ሲባል ሰምቻለሁ አረ በእናትሽ ይመጥሽ ጓደኛዬ ለነገሩ እኔም እንደዛ ሲባል ሰምቻለሁ ግን ሊዱ እንዴት ብለሽ ማለት ግን አልሽ አይ የንዘባኝተ እንዴ ነው ምፈልገው እናደርገው ብዬ ወስፋ አሳስም ሸኔ ስራ ነው በቃ አንቺ እንን ካደረክሽ ነው ደሞ ያው አሁንም ቆንጆ ነሽ ግን ከዚህ በላይ ቆንጆ አድርጌ አረለም አሉላ ምድራር ስትን ይሰለፍልሽ ነው ማለት ነው እነትሽ ጓደኛዬ
ሰሚኝ ማቲ ሲነዛን ጻዴ ጻዴ ልብሶችሽን ስጪኝ በእናትሽ በመጀመሪያ ደረጃ ያን ወስተርሽን 10 ሺህ ብርን እዚህ ጋር ትቅ ታረጋለሽ ሁለተኛ ደግሞ ማለት ነው ያቺ ሊዲያ ምናም ለምትያጓደኛ ወስተርሽን ልብሴን ሌሎችም ያቺ ወስተርሽን ልብሶችን እያንዳንዱን ሰብስበሽ ታመጫታለሽ ተግባባን እኮ አንድ ላይ አመጣልሻለሁ በቃ እሺ ስጪኝ አንቺ ሴትዮ ያምሻል ጤነኛ አይደለሽም እንዴ ነው ወይ ስርቃይን ልታስቀሪኛው ለምን የቤቱን ቃው ልሰብስበሽ ወይ አሰጫትም እንዴ አይሻልሽ ፈልገው እኮ ነው ቆሻው ነው ያላንጅ ማናለኝ ማንንም ነው ጠይቆስቲ እኔ ምንም አልልሽ አቃጥሽ ልደፊኛው አልሰጥሽም አልሰጥማ ታማርኛ ነው አልሰጥሽም በቃ እንዳትጠይቂ ሰሚ ልጅ ወይ ነገር ግን ይቀጥልልኝ አረባች ለምንድነው ይቀርብኛ አረ ሊዱ በእናትሽ ይቅርብኝ ምንድነው የምትይስሷ ብሩ ምን ያህል እንደሚያስፈልገኝ ታውቂያለሽ አይደል ደግሞ በዚህ መንገድ ካልሆነ በምንም ላገኘው አልችልም እኔ ምን አገባኝ በኋላ የስራሽ ግን ትልቅ ዋጋ ያስከፍልሽ አምጣ ብር ተራው ብር እኮ አምጣ እኮ እንዴ ለያያ ግን መናገር አይቀርም መናግሯት አረ ባክ ደውላ ተናግሯለ ስልክ ለስተ እሺ በቃ አሁን ቶሎ እንሂድ ግን እናግሯለሁ እሺ ወፍ እንዳይቀርብ ሻልዛሪዶም ሲጀመር አንቺ ይያለሽ ምን ሰላም አለና ነው እንዴ ያልሰማውልሽ መሰለሽ ጭራሽ ከዛሽ ጓደኛሽ ጋር ሄደሽ ታክሲ ተራ ያም ከያያ እንዴ ብር ትቀበያለሽ ይኸውልሽ እቴ በእናትሽ ምን እንደሰለችኝ ታውቂያለሽ ያንቺ ጭቅጭቅ አሁን ያድስ ነገር ነው እንዴ ተስማምተን ያደረግነው ነገር አይደል እኔና ጭቅጭቅኝም እቺ አልገባኝም ሲጀመር አንቺ ከመጀመሩ ነው ከሰው ጋር ተስማምተሽ ሰርተሽ የምታውቂው እስቲ ንገሪኝ አስረጅኝ ማሽ ተስማምተሽ የምታውቂው አንዴ እውነት አሁን ሰልችቶኛል ካንቺ ጋር በሰው ምክንያት መጨቃጨቅ ነው ወይስ ንቀት ነው ቆይ አልገባኝም እንዴ ፈንክታችሁ ዝም ስላላችሁ ነው ዛሬ ላይ ዝም የሚልሽ ይመስልሻል ሲጀመር ስለዛች አያገባኝም ስላንቺ ግን ይመለከተኛል እሺ ተግባባን አይደለ እኔ በእናንተ ምክንያት ባንቺ ምክንያት ከሰው ጋር መጨቃጨቅ ሰልችቶኛል አማርኛ እኮ ነው የማወራው ለምን አይገባሽም እንዴ ይኸውልሽ ጓደኛዬ እንድትናገራት አልፈልግም ሲጀመር ነው ከዚህ ቤት ልወጣ ትንሽ ነው ቀረኝ ለምን ከፈለሽ ጥርጋችሁ ማሁን ነው እንዴ ላንቺ ብዬ ነው ለኔ መሰለሽ እንዴ አበዛሽው በጣም ነው ወይስ አይዞሽ አለ ሰው አለ ሸቂቱ እንዴት ነሽ? ሰላም ነው? ዲመጅ ተመለሰሽ ነው? አትመለሽም ብሎኝ ነበር እኮ። አይ እንግዲህ የጋጣፊ ሀገር ሰው ደሞ ምን ልትል ነው? ወይ ተርኩት ነው ደሞ አንተ ምንመለስ? የትም አልሽም ነበር? አረ እዚሁ ነኝ አለላ የንዱ እንደና ተመት ምን መጀል ብለ እዚሁ ነኝ ያለሁት። ምን ችግር አለ ማለት ነው? ምን አልከኝ? ችግር? ለምን ሻይ ቡና እያለን አንጮት? ጃይ ዳርጋ ተንዱኒና ዲኒ ማጠፍትሽብኝ እኮ አኔ ምርሽ ግን እንዴት ልትለወጥ ቻላችሁ ለምን ይገርምሻል እኛ ዘው አይደለም የምሬን እኮ ነው ሰሳይ ትልቅ ትንግርት እኮ ነው የሆነብኝ እናንተ መለወጥ እንዳያያዛችሁ ቢሆን እኮ አገር ነበር መታጠፉት ያ እንግሊዝ ተቀየረ ይጀምር ብዙ አላቀም ረገር ነበር እንደዚህ ሆነሽ አይሻለው ብዬ ገምቼ አላቀም ተቀይረሽ አስተዋይ ልጅ ሆነሽ እኔ እንጃ እኔ በእናትሽ አንዴ ልቀሽ አንቺ በጣም ሞት ነው ሞትሻል ወይ እንደዚህ ምን እሺ አይ ትንሽዋ ብዙ ጊዜ ሆነና እንደዚህ ከተቃቀፈ ያ እዚህ ወላ ብዙ ጊዜ ነው የምተቃቀፈው በትክ ትንሽ አይ ወድሻለሁ ተመስካውላ አጥፋው ተፈ በጣም ይቅርታሽ ችግር የለም ያ ታናሽ ያጠፋል ታላቅ ደግሞ ይቅርታ ያደርጋል አይደል የሚቆንጆ ደስ ብሎኛል እኔ በጣም እሺ ለምንወጣ አንልም እንወጣ አዎ ደስ ይለኝ ዱአንተ ይቁድ እኮ ነው ለኔ አክስቴ ለኔ ዲያናት እንደያለችሁ
ባለት ዳር እንደሆንሽና ወደ ሀገርሽ እንደተመለሽ ነገረች። አራ አራ ነው የትዳር የሚባል ነገር የለኝም አንተ ከመጣው ጀምሮ ምጃላውቅም ዱብን አስበው ይሆን እንንጃ ዱብን አስበው ይሆናል ግን ውሸት ውሸት ከደም ግን እንጠይቃታለን እንዳደግሙ እንጠይቃታለን አዎ እኔ ነገር ሲወር ሲያድር ደስ አይለኝ ምን ነው ፈራ እንዴ አራ ነው ያልፈራው ደሙ ብፈራም ልክ ነኝ ምን ነው የጀግና ስም ይዘት ፈራል እንዴ እኔ ዘፋይኝ ስሜ ደሞ ምንድነው አሉላ አባ ነገራ ታውቃቸው እንዴ አንተ አሉላ አባ ነገራንማ አቃቸዋለሁ የታሪክ መጽሐፍ ላይ የጦር መሪ እንደነበሩ አቃለሁ ጀግና ቢሎ ጀግና መሰለው እንዴ ያኔ እኮ ለዛሬው ንጣነታችንም የምን ይልክ ከታ ሲያውጁ ጦር መሪ ነበሩ ሳቸው እንዴት በቃ አሉላ ያየ በፈጠራን ቸኩል ልረጋጋ ለምን ልረጋጋ ወይ ነገር በተደጋጋሚ ግዜ ስታረገው ነበር የሊዲያ ነገር ይገባኛል ያበሳጨ ስማ አይ ንቀት ነው እሺ ንቀት ዝም ብለ ተገፈ ግን ይሄን ነገር በማን ሲተመለስ ይሄን ነገር ተረጋግረን ተመለስ ይገ አንተ ነህ አሉላ ማለት አዎ አንተ ምክንያት ልጅ ተቀየረች ኧረ እኔ ምን አደረኩ ነው ማለት እግዚአብሔር ይስጥ እድሜ ላንተ አረኩና ቢት ማለት አሁንማ ይው ቤተሰብ ልንሆን አይደል እውነት አትከታተል አንቺ ማን ስለሆነ ነው ይፈራረ ማለት ነው ተራሽ ቤቴ ነው ስመጣ ልቀቂ እስኪ አንቺ ምን ነገር ነው ኮራራ ቆይ አንቺ ልጅ ከዞር በይልኝ ነበር ያሳየው ሁላ ታውቆ ይነበር ወለላው ኮደኛ ገደው ለምን ከሸይ